ኢትዮጵያ ውስጥ ቴክኖሎጂ ለማወያየት ብዙ አልተለመደም። እስኪ እንማማ በአገራችን ቋንቋ እንወያይ። ስለ ኮምፒውተር ፕሮግራሚንግ ላንጉጅ ምን ያህሎቻችንን የምናውቀው? ስለ ኤሌክትሮኒክስ ኢሜጅ ኮምፒውተር ሮቦቲክስ እናውራ። ኮምፒውተርን ለማዘዝ ብዙ የኮምፒውተር ላንጉጆች አሉ። እነዚህም ሁሉ ወደ ማሽን ኮድ ባይነሪ 0 ወይም 1 ይቀየራሉ። እነዚህንም ላንጉጆች ወደ ሃይ ሌቨል እና ሎ ሌቨል በማለት መከፋፈል ያስችለናል። ሁሉንም እናያለን። JavaScript scripting language ነው። ብዙ ማሽኖች ላይ መጠቀም ያስችለናል። ዴስክቶፕ አፕሊኬሽኖች፣ ዌብ አፕሊኬሽኖች ማምረት እንችላለን። እነዚህንም ለማድረግ ሶፍትዌር ኢንጂነሪንግ መሆን አይጠበቅብንም። C++ መሰረታዊ ነገር ነው ለሁሉም። ቀን በቀን ስለምንጠቀምባቸው አፕሊኬሽኖች ሮቦቲክስ፣ ድሮን። ግን ኮምፒውተር እንዴት እንደሰው ማየት ይችላል? ይለያል። ምስልን ማጥራት፣ ቀለሞችን መመርመር፣ ምስሎችን መቆራረጥ፣ መለያየት፣ ጽሁፎችን፣ እንቅስቃሴዎችን መለየት። እነዚህን በምስሉ ላይ የምትመለከቷቸውን አፕሊኬሽኖች ለመስራት ላይክ እና ሰብስክራይብ በማድረግ ያግዙን፣ ይቀላቀሉ። ፕሮግራሚንግ ያልገባበት ቦታ የለም። ሳሎን፣ ጓዳ፣ ሻወር ቤት፣ የምንበላበት ቦታ፣ መኪናችን፣ ሳይክላችን፣ ቆሻሻ መጣያ ቦታ፣ ፍሪጅ፣ ማብሪያ ማጥፊያ፣ መጻፊያ፣ ጽሁፋችን ውስጥ፣ ቀን በቀን ሁሉ ቦታ ኑሯችን ውስጥ ላይክ እንደ አይምሯችን ያገለግለናል። ሁሉንም ለማወቅ ቻናላችንን ሰብስክራይብ ካላደረጋችሁ ሰብስክራይብ በማድረግ ይቀላቀሉ። በዘመናዊ መንገድ አርቲፊሻል ኢንተለጀንስ፣ ኮምፒውተር ቪዥን፣ ማሽን ለርኒንግ፣ ኢሜጅ ፕሮሰሲንግ ሁሉንም እናያለን። ስለ ኢሜጅ ፕሮሰሲንግ፣ አርቲፊሻል ኢንተለጀንስ፣ ኮምፒውተር ቪዥን፣ ማሽን ለርኒንግ ኮምፒውተርን እናስተምራለን፣ እናለማመዳለን። ስለ ሙሉ እይታ፣ እይታን ለመመርመር፣ ኢሜጆችን ለመመርመር ስለምንጠቀምባቸው ቴክኒኮች እና መንገዶች፣ ኢሜጃችንን ወደ ነበረበት መመለስ፣ ኢሜጅ ሪስቶሬሽን፣ መከፋፈል፣ ኢሜጃችንን ለማጥራት ከፈለግን ከትንሿ ኢሜጅ ዶት ወይም ፒክስል ላይ ትንሽ የቁጥር ብንቀንስ እናወራለን ወይም መመለስ እንችላለን። በብዙ አይነት እይታ ስለ C++ ከጀማሪ እስከ አዋቂ ድረስ እናያለን፣ እንማራለን። C# ፓወርፉል ከሆኑ ላንጉጆች ውስጥ አንዱ ነው። PHP ስለ ፓይተን ለምን በብዙዎቹ የሚመረጥበት መንገድ ውስጥ ቀላልና እንዲሁም በቀላሉ ኮምፒውተርን እንደ ሰው እንዲያስብ እንዲያይና እንዲያደርግ ለማድረግ ከሚያስፈልጉት ውስጥ ማሽን ለርኒንግ ወይም አርቲፊሻል ኢንተለጀንስ ለማስተማር ብዙ ስብስቦችን ስለሚጠቀም በዛ ላይ ጥሩ ፐርፎርማንስ እና ጥሩ ጉልበትን በቀላሉ መጠቀም ስለሚያስችለው ፓይተንን ተመራጭ አድርጎታል። ስለ ኑድ ኮምፒውተር ፕሮግራሚንግ ላንጉጅ ጃቫ ምን ያህል ሰው እንደሚጠቀምባቸው፣ JavaScript የተወደደበት መንገድ እንዲሁም ብዙ ፕሮጀክቶችን አንድ ላይ እንሰራለን፣ ሁሉንም እናያለን።